سلام عليكم أتوقع إن ديتنا شو أطري على سبورت مرجان كلانغان أو سبورت جيلا شو كربي الله زاريز إنسات كسر أصله بجمر في إنجليز بريمير ليج سايت بق ليفربول ببورنموز عند لبارو بهنا ود يتشن فعل بركاتا سوتش ليفربول زاريون شو أتشن فو لما جمر يجزي بزي ورد درامت أسكارا تنيا يلون درجة مياز يمشي لبته دلي فتر لثال تبلو سيت بق نبر نجرجن على تساكلتهم ليفربول سايت بق بجرجو درجة لا بمجنيو مدمو بهاي درجة لا بمجنيو كلب عند لبارو بهنا ود يتشن فعل تري ليفربول ولكن براشون ادل سايت كموبت كارتوال يهبون تاريا بلفو سامنت مانشستر يونايتد لاي سبات غوليا سكوتر او سايون كزاسكا دمو بريال مدريد ام مست غولي تقطر بس بودنو يمي مسلو لما نيوم زاري محمد سالا سايت بك بيناليتي ستوال ويم دمو فسو مدات مت ستوال ليفربولوش بلفو سامنت سبات لبادو بهنا وطيت نبر مانشستر يونايتد ياشنفوت عندهم ب امست تكتاي چوات هالاي منم ماينت غول التقطر باچو زاري غن منم غول سايت ماسكوتر اقتواچو عندهم ان غول استناغدو موطات چلوال كليفربول በተሻለ ይልቅ በዛሬው ጨዋታ ላይ ጥሩ ሲንቀሳቀሱ የነበሩት ቦርንሞዞች ናቸው ወደፊትም ያመሩ ሲያጠቁ ነበር ዳንጎ ኦታራ ዛሬ ሁለት ጊዜ ጎሉ ከመቆጠሩ በፊት የሊቨርፑልን ተከላካይ በማለፍ የሊቨርፑልን ግብ ክልል ሲያጫንቅ ነበር በመጨረሻም እሱ አሲስት ያደረገውን ኳስ ነበር ፊሊፕ ቢሊንግ በማስቆጠር ሊቨርፑልን አንድ ለባዶ እንዲያሸንፉ የረዳውና የታሪያ በ28ኛው ደቂቃ ላይ የተቆጠረ ጎል ነውና በዚህች ብቸኛ ጎልም ሊቨርፑልን አንድ ለባዶ በሆነ ውጤት ማሸነፍ ችሏል የርገን ክሎፕ ታዲያ በርካታ ለውጦችን ማድረግ ችሏል በመጀመሪያው ሰላለፍ ውስጥ ባለፈው ማንቸስተር ዩናይትድን ካሸነፈው ቡድን ውስጥ ጆርዳን ሃንደርሰንን በማስቀመጥ ነበር ወደ ሜዳ የገባውና በረፍት ላይም ዲዮጎ ጆታን ቀይሮ ማስገባት ችሎ ነበር ነገር ግን ዲዮጎ ጆታም ብዙም ለውጥ ሊያመጣ አልቻለም ዲዮጎ ጆታ ከተቀይሮ ከገባ በኋላ ሊቨርፑልዎች ወደ 4-2-3-1 አቀያየር ተቀይሮ ነበር ብዙም ለውጥ ማምጣት አልቻሉም ዲዮጎ ጆታ ግን አንድ ፍጹም ጉዳት ምታስገኝቶ ነበር ያንን ታዲያ ሙሐመድ ሳላ ሳይጠቀምበት ቀርቷል በዚህም ታዲያ ቦርንሞዝ ከነበሩበት የ20ኛ ደረጃ ከፍ ማለት ችሏል ለጊዜውም ቢሆን አሁን ወደ 16ኛ ደረጃ ከፍ ማለት ችሏል በኋላ የሚደረጉ ጨዋታዎች ምናልባትም ውጤቱን ሊቀይሩት ይችላሉ ቦርንሞዞች ታዲያ አሁን የተሻለ እንቅስቃሴ ማድረግ ችሏል በአጠቃላይ ቦርንሞዞች የሊቨርፑልን ድክመት አይተው ነበርና ያን ድክመት ነው ሲጠቀሙበት የነበረውና ዳንጎ ኦታራ ሁሉ ጊዜም የሊቨርፑልን መስመሩን ይዞ እዛው ቦታ እንዲቆም ነው ያደረጉት ምክንያቱም አብዛኛውን ጊዜ አንዲ ሮበርትሰን ወደፊት ያመራ ይጫወታልና ይሄንን በመጠቀም ዳንጎ ኦታራ የሊቨርፑልን ተከላካይ እንዲያጭናንቅ ነው ያደረጉትና ይሄም ታዲያ ውጤታማ አድርጓቸዋል እሱን ታዲያ በዛሬው ዕለት ምርጥ የሚባል እንቅስቃሴ ሲያደርግ የነበረውና አንዲ ሮበርትሰን መሄዱን ተከትሎ እሱም ባለበት ቦታ ተጠብቆ የተለቀቀለትን ኳስ ይዞ በመሄድ ነው በሰዓቱ ታዲያ ቨርጅል ቫንዳይክን በቦታው አልነበረም በመጨረሻም ታዲያ ኳሱን በግሩም ሁኔታ በማቃበል ቦርንሞዞች እንዲመሩ ማድረግ ችሏልና በዛሬው ዕለት ዳንጎ ኦታራ ምርጥ የሚባል እንቅስቃሴ ነበር ሲያደርግ የነበረው በሌላ በኩል ታዲያ ቨርጅል ቫንዳይክ ከዳንጎ ኦታራ ጋር የነበረው ቆይታ ጥሩ የሚባል አልነበረም በአጠቃላይ ዳንጎ ኦታራ በቨርጅል ቫንዳይክ ጫወተበት ነበር ያመሸው ማለት ይቻላል ብዙ ጊዜ አልፎት ሲሄዶ ነበር እንዲሁም ቨርጅል ቫንዳይክ አለመኖሩንም ተጠቅሞ ነበር ኳሱን ወደ ፌት እየገፋ ሲሄድ የነበረውና በአጠቃላይ ቨርጅል ቫንዳይክ ዛሬ የቦርንሞዞችን አጥቂዎች ማቆም ትንሽ ከብዶት ነበር ሳላ ታዲያ በሚገርም ሁኔታ ዛሬ ፍጹም ቁጣት ምት ስቷልና ለመጀመሪያ ጊዜ ነው ሙሐመድ ሳላ ፍጹም ቁጣት ምት ከኢላማ ውጪ ሲመታ ማለት ነው ሙሐመድ ሳላ በፕሪሚየር ሊግ ታሪኩ ማለት ነው ለመጀመሪያ ጊዜ ታርጌቱን ሳይመታ ቀርቷል በርግጥ ከዚህም በፊት የመጣቸው ኳስ ሁለት ጊዜ ድኖበት በረኞች መልሰው በታል ነገር ግን ዛሬ ለመጀመሪያ ጊዜ ነው ሙሐመድ ሳላ ኢላማውን ሳይመታ የቀረውና ይሄ ታዲያ ሊቨርፑልን በውጤት እንዲጥሉ አድርጓቸዋል በአጠቃላይ ባለፈው ሳምንት ሁለት ጎሎችን ማንቸስተር ዩናይትድ ላይ በማስቆጠር የምን ጊዜም የሊቨርፑል ከፍተኛ የፕሪሚየር ሊግ ጎል አስቆጣሪ መሆን ይሻለው ሙሐመድ ሳላ ዛሬ ደግሞ ፍጹም ቁጣት ምት በመሳት ሊቨርፑልን ዋጋ አስከፍሏቸዋል የርገን ክሎፕ ተጫዋቾችን ቀይሮ ወደ ሜዳ በማስገባት ለውጥ ለማምጣት ሞክሮ ነበር እረፍት ላይ ሃርቪ ኤሊዮትን በማስወጣት ዲዮጎ ጆታን አስገብቷል ከዛ በኋላ ግን ዲዮጎ ጆታ አንድ ፍጹም ቁጣት ምት ማሰጠት ችሎ ነበር መሃል ላይም ታዲያ ጆርዳን ሃንደርሰን ጀምስ ሚለርና ሮቤርቶ ፌርሚኖን ወደ ሜዳ አስገብቶ ነበር ነገር ግን ሶስቱም ብዙም እንቅስቃሴ ሳይያደርጉ ቀርተዋል እንደውም ዳርዊን ኑኔዝን ማስወጣቱ ሊቨርፑልን የወዳ ይመስላል ከዳርዊን ኑኔዝ ይልቅ ሙሉን ጨዋታ ምንም ሳይያደርግ ያመሸው ሙሐመድ ሳላ ቢወጣ ይሻላል የሚሉ በርካቶች ናቸው ፋቢዮ ካርቫልሆ መጨረሻ ላይም ተቀይሮ ገብቶ ነበር እሱም ግን ብዙም ውጤት ሊያመጣ አልቻለም ቦርንሞዞች ታዲያ የተሻሻሉ ይገኛሉ የመጀመሪያውን ጨዋታ 9 ለባዶ በሆነ ውጤት ነበር የተሸነፉትና ስኮት ፓርከር አሰልጣኙ በነበረበት ጊዜ ነበር 9 ለባዶ የተሸነፉት በወቅቱም ታዲያ በማግስቱ ስኮት ፓርከር ከአሰልጣኝነቱ ተሰናብቷል አሁን ታዲያ አሰልጣኝ ጋሪ ኦኔል ቦርንሞዞችን አሻሽሏቸዋል አስቆጣሪ የሆነ ክለብ መሆን ችሏል ቦርንሞዝ ማለት ነው ጎሎችን በማስቆጠር ላይ ይገኛል በርግጥ ጨዋታዎችን ባይቀኑት ማለት ነው ባለፈው ሳምንትም አርሰናልን 2 ለባዶ መምራት ችሎ ነበር በመጨረሻ ላይ ውጤት ቢሪቃቸው ማለት ነው አሁን ታዲያ ቦርንሞዞች የተሻሻሉ ይገኛሉ ምናልባትም በፕሪሚየር ሊጉ ለሚያደርጉት እንቅስቃሴ ወይም ደግሞ በፕሪሚየር ሊጉ ለሚያደርጉት ቆይታ የዛሬው ውጤት ወሳኝነት አለው ለማንኛውም ዛሬ ሊቨርፑልዎች አንድ ለባዶ በሆነ ውጤት ተሸንፈዋል በቦርንሞዝ
ሊቨርፑሎች ታዲያ ዛሬ ለመጀመሪያ ጊዜ አራተኛ ደረጃ ላይ መውጣት የሚችሉበትን እድል ነው ያመከኑት። እንዳጠቃላይ ጨዋታውን ስንመለከት ሊቨርፑሎች 69% የኳስ ቁጥጥር ነበራቸው። ቦርንማውዞች 31% የኳስ ቁጥጥራቸው። 6 ኢላማውን የጠበቀ ሙከራን አድርገዋል ሊቨርፑሎች። 2 ኢላማውን የጠበቀ ሙከራ ነበር ያደረጉት ቦርንማውዞችና ከሁለቱ ታዲያ አንዱ ተቆጥሮላቸው በዛም 3 ነጥብ ይዞ መውጣት ችለዋል። እስቲ አንዳንድ ውለታዎችን ልንገራችሁ ከዛሬው ጨዋታ ጋር በተያያዘ ማለት ነው። ሊቨርፑሎች 9:30 ወይም ደግሞ 8:30 ላይ ዘንድሮ በፕሪሚየር ሊጉ 5 ጊዜ ጨዋታ ተጫውተዋል። በ8:30 መጀመሪያ አካባቢ በነበረው እንዲሁም አሁን ደግሞ በ9:30 በነበረው ጨዋታ ላይ 5 ጊዜ ጨዋታ ተጫውተዋልና አንዱንም ጨዋታ ማሸነፍ አልቻሉም። 2 ጎል ብቻ ነው ማስቆጠር የቻሉትና በዚህም በ9:30 ሲያደርጉት በነበረው ጨዋታ ላይ ውጤታማዎች አልነበሩም። ከፉልሃም ጋር 2 አቻ ተለያይተዋል። ከኤቨርተን ጋር 0 አቻ ተለያይተዋል። ከኖቲንጋም ፎረስት ጋር 1-0 በሆነ ውጤት ተሸንፈዋል። ከቼልሲ ጋርም እንዲሁ በ0 አቻ ነው የተለያየው። ዛሬ ደግሞ በቦርንሞዝ 1-0 በሆነ ውጤት ተሸንፈዋል። 2 ጎል ብቻ ማስቆጠር ችሏል። ከዛ በተረፈ ግን ምንም አይነት ጨዋታን ማሸነፍ አልቻሉም። ከዚህም በፊት 9-0 በአንድ ክለብ ተሸንፎ የመልሱን ጨዋታ ያደረጉ ክለቦች በሙሉ አልተሸነፉም። ለምሳሌ ማንቸስተር ዩናይትድ ኤፕሲች ታውንን 9-0 በሆነ ውጤት አሸንፎ ነበረ። ነገር ግን በመልሱ ጨዋታ 1-0 ነው የተለያዩት። በሌላ ጨዋታም ደግሞ ሌስተር ሲቲ ሳውዝሃምፕተንን ከሜዳው ውጪ 9-0 በሆነ ውጤት አሸንፎ ነበረ። በመልሱ ታዲያ ሳውዝሃምፕተን ከሜዳው ውጪ ወደ ኪንግ ፓወር ስቴዲየም በማቅናት 2-1 በሆነ ውጤት ማሸነፍ ችሏል። በሌላ አጋጣሚ ማንቸስተር ዩናይትዶች ሳውዝሃምፕተንን 9-0 በሆነ ውጤት ማሸነፍ ችለው ነበረ። በመልሱ ጨዋታ ደግሞ አንዳቸው የተለያዩት። ዛሬም ታዲያ ዘንድሮ ሊቨርፑሎች ቦርንሞዝን 9-0 አሸንፈው ነበረ። በመልሱ ጨዋታ ደግሞ ዛሬ 1-0 በሆነ ውጤት ተሸንፈዋል። ከዚህም በፊት 9-0 የተሸነፉ ክለቦች በመልሱ ጨዋታ አልተሸነፉም ወይም ደግሞ ሲሳካላቸው ተሳክቶላቸው ነው የወጡት። አሁን በ12 ሰዓት ላይ እየተደረጉ ያሉ ጨዋታዎች አሉ። ኤቨርተን ከብሬንትፎርድ ጋር ጨዋታቸውን ያደርጋሉ። ኤቨርተን ከወራጅ ቀጠናው ለመውጣት ነው ጥረት የሚያደርገው። ሊድስ ዩናይትድም እንዲሁ ከብራይተን ሆቭ አልቢዮን ጋር ጨዋታውን ያደርጋል። ሊድስም እንዲሁ ከወራጅ ቀጠና ለመውጣት ነው ጥረት የሚያደርገው። በሌላ በኩል ደግሞ ብራይተን እና ብሬንትፎርድ ደግሞ በአውሮፓ መድረክ ሊያሳትፋቸው የሚችለውን ውጤት ለማግኘት ነው የሚቀጥሉት። ሌስተር ሲቲ እና ቼልሲ የሚያደርጉትም ጨዋታ ይደረጋል። እንዲሁም ኖቲንግሃም ፎረስትም ከሜዳ ውጪ ከቶተንሃም ሆትስፐር ጋር ጨዋታቸውን እያደረጉ ይገኛሉ። እነዚህ ጨዋታዎች በአጠቃላይ አሁን 12 ሰዓት ላይ እየተደረጉ የሚገኙ ጨዋታዎች ናቸው። በስፔን ላሊጋም ዛሬ አንድ ጨዋታ ተደርጎ ነበርና ሪያል ማድሪድ 3-1 በሆነ ውጤት ስፓኞልን ማሸነፍ ችሏል። የመጀመሪያውን ጎል ስፓኞሎች ነበር ያስቆጠሩት። በ8ኛው ደቂቃ ላይ በሆሴሉ አማካኝነት የመጀመሪያውን ጎል ማስቆጠር ችለው ነበረ። ነገር ግን ከእረፍት በፊት በቪኒሺየስ ጁኒየር የ23ኛ ደቂቃ ጎልና በኤደር ሚሊታው የ39ኛ ጎል 2-1 እየመሩ መውጣት ችሏል። በጭማሪው ሰዓት ወይም ደግሞ በባከነ ሰዓት ደግሞ ማርኮ አሶንሲዮ 3ኛውን ጎል በማስቆጠር ሪያል ማድሪዶች 3-1 በሆነ ውጤት በስፓኞልን ማሸነፍ ችሏል። አሁን ታዲያ ነጥባቸውን ወደ 56 ከፍ ማድረግ ችሏል። ከባርሴሎና ያላቸው የነጥብ ልዩነት 6 ነጥብ ብቻ መሆን ችሏል። እስቲ አሁን ደግሞ አጠር ያለ ከዝውውር ጋር እየተወሩ ያሉትን መረጃዎች ላቀርብላችሁ። የመጀመሪያው ጆዋው ፌሊክስን ይመለከታል። ቼልሲዎች ጆዋው ፌሊክስን በክለባቸው ለማቆየት እየሰሩ እንደሚገኙ ነው መረጃዎች እየጠቆሙ የሚገኙትና ተጫዋቹን በቀጣዩ ክረምት በቋሚነት ለማስፈረም እየሰሩ እንደሚገኙ ተዘግቧል። አትሌቲኮ ማድሪዶች ታዲያ ለተጫዋቹ ዝውውር ከ130 ሚሊዮን ዩሮ እስከ 140 ሚሊዮን ዩሮ እንደሚፈልጉ ነው እየተነገረ የሚገኘው። ለማንኛውም በቀጣዩ ክረምት ቼልሲዎች ጆዋው ፌሊክስን በክለባቸው ለማቆየት ከፍተኛ የሆነ ጥረት እንደሚያደርጉ ተዘግቧል። ሌላው መረጃ ደግሞ የማንቸስተር ሲቲውን የፊት መስመር አጥቂ ጁሊያን አልቫሬዝን ይመለከታል። ወጣቱን አርጀንቲናዊ ጁሊያን አልቫሬዝ በክለባቸው ለማቆየት ማንቸስተር ሲቲዎች እየሰሩ ይገኛሉ። አዲስ ኮንትራትም አቅርበውለታል። ተጫዋቹ እስከ 2028 በማንቸስተር ሲቲ የሚያቆየውን ኮንትራት እንዲፈርም ነው ጥያቄ የቀረበለትና ደሞዙም እንደሚሻሻልለት ነው የተገለጸው። ባርሴሎናዎች ካለባቸው የገንዘብ ችግር በመነሳት በርናርዶ ሲልቫን ከማንቸስተር ሲቲ ለማስፈረም ሲያደርጉት የነበረውን እንቅስቃሴ ማቆማቸው እየተዘገበ ይገኛል። ባርሴሎናዎች ታዲያ በተደጋጋሚ ስማቸው ከበርናርዶ ሲልቫ ጋር ሲነሳ የቆየ ቢሆንም አሁን ግን ካለባቸው የገንዘብ ችግር አንጻር ተጫዋቹን ለማስፈረም የነበራቸውን ፍላጎት ማንሳታቸው ነው እየተዘገበ የሚገኘው። ሃሪኬን በቀጣይ ዓመት የት እንደሚጫወት በክረምቱ እንደሚወስን አስታውቋል ይላል የዴይሊ ሜል ዘገባ። የሃሪኬን ስም በተደጋጋሚ ከማንቸስተር ዩናይትድ እና ባየር ሙኒክ ጋር እየተነሳ ይገኛል። ነገር ግን ተጫዋቹ እስካሁን ምንም አይነት ውሳኔ አልወሰነም። እንዲሁም ክለቡም አዲስ ኮንትራት ሊያስፈርመው ይፈልጋል። ነገር ግን ተጫዋቹ ውሳኔውን የሚያሳውቀው በክረምቱ መሆኑን ነው ያስታወቀው። የባርሴሎናው አማካይ ፍራንክ ኬሲ በባርሴሎና መቆየት እንደሚፈልግ አስታውቋል። በነፃ ዝውውር ወደ ባርሴሎና ዝውውር ካደረገ ገና አንድ ዓመቱ ቢሆንም ተጫዋቹ ግን ክለቡ ሊለቅ እንደሚችልም በሰፊው እየተወራበት ይገኛልና አሁን ታዲያ ተጫዋቹ ክለቡን እንደማይለቅ አስታውቋል። እዚህ ክለብ ለረጅም ዓመት መቆየት እፈልጋለሁ፣ በባርሴሎና ለረጅም ዓመት መጫወት እፈልጋለሁ በማለት ነው እየተናገረው።
ቸልሲዎች ብሩኖ ጉማሬሽን እየተከታተሉት ይገኛሉ ይላል የቴሌግራፍ ዘገባ። ዘቴሌግራፍ ይዞት የወጣው መረጃ እንደሚያመለክተው ከሆነ በኒውካስል ዩናይትድ ምርጥ የሚባል እንቅስቃሴ በማድረግ ላይ የሚገኘው ብሩኖ ጉማሬስ አሁን በቸልሲዎች እይታ ውስጥ እንደሚገኝ ተዘግቧል። ተጫዋቹን በቀጣይ ክረምት በማስፈረም ከኤንዞ ፈርናንዴዝ ጋር ሊያጣምሩት ማቀዳቸውን እየተዘገበ የሚገኘው። ለማንኛውም ኒውካስል ዩናይትዶችም ተጫዋቹን አዲስ ኮንትራት አቅርበውለታል። ኮንትራቱንም በቅርቡ ይፈርማል ብለው ተስፋ አድርገዋል። ለማንኛውም ቸልሲዎች ተጫዋቹን ለማስፈረም ፍላጎት ማሳየታቸው ተዘግቧል። እንግዲህ አድማጮች ለዛሬ አዘጋጀውላችሁ ነጫጭ የስፖርት መረጃዎች በዚህ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።